ክቡር አቶ ለማ መገርሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ ታከለ ኡማ የአዲስ አበባ ከተማ አስተዳደር ከንቲባ፣ ክቡር የምንወድህ ጀዋር መሐመድ የኦኤምኤን ዋና ስራ አስኪያጅ፣ የተከበራችሁ አባገዳዎች፣ የሀገር ሽማግሌዎች፣ ቄሮዎች፣ እንኳን ደስ ያላችሁ፣ እንኳን ደስ አለን። ከሁሉ አስቀድሜ ወንድሜ አቶ ጀዋር መሐመድና የኦሮሚያ ሚዲያ ኔትወርክ ሰራተኞች በሙሉ እንኳን ከነ ሚዲያችሁ ለሀገራችሁ ምድር አበቃችሁ እላለሁ። በጋ ገመኔ በጋ ገመደን በጋ ነጋን ጥፍተን ዛሬ በሀገራችን የለውጥ ሽታ አየሩን አውዶታል፣ ተስፋችንም ለምልሟል። ለውጡ የነጻነት፣ የፍትህ፣ የእኩልነት፣ የአንድነትና የኢትዮጵያዊነት ለውጥ ነው። ለውጡ ፍቅር፣ ሰላም፣ ይቅርታ፣ ጥላቻን፣ ብጥብጥን፣ ቂም በቀልን ቦታቸውን ያስለቀቁበት ለውጥ ነው። ለውጡ መራራቅ፣ መጠራጠር፣ መለያየት በመቀራረብ በመተማመን በመገናኘት የሚገለጽ ስር ያለው መላ አገራችንን የናጠና ተስፋ የጫረ ለውጥ ነው። ኢትዮጵያውያን በመራራቃችን፣ በመጠራራጠራችን፣ በመጠላላታችን ሚዲያዎቻችንም ተራርቀው ተጣልተው ጥርጣሬ ነግሶባቸው ቆይተዋል። በኃያሉ አቅማቸው ማዶ ለማዶ እንድንሆን ሰርተዋል። በግልባጩ ደግሞ ለነጻነት፣ ለፍትህ፣ ለዲሞክራሲ ሰርተዋል። እንደ ኦኤምኤን አይነት ሚዲያዎች ህዝቡን አታግለዋል፣ አነሳስተዋል፣ ለነጻነት አበክረው ሰርተዋል። ህዝቡን ብቻ ሳይሆን ራሳቸውንም ነጻ አውጥተው ዛሬ በነጻዋ ምድር በነጻነት እነሆ በነጻ ለሀገራቸው በቅተዋል። በመሆኑም እንኳን ደስ አላችሁ ማለት እወዳለሁ። አሁን ሚዲያዎቻችን ማዶ ለማዶ ሳይተኳኮሱ ለሰላም፣ ለፍቅር፣ ለአንድነት ለመስራት በአንድነት ተሰልፈዋል። የአማራ ብዙሃን መገናኛና የአማራ ሚዲያዎች ኦኤምኤንን እንደ አንድ የወንድም ህዝብ በድምር ውስጥ የገባ የክልላችንን እና የሀገራችንን ወጣቶችና መላ ህዝብ ሊያነቃንቅና ሊያንቀሳቅስ የሚችል ተስፋ ያለው ሚዲያ አድርገው ያዩታል። ሚዲያዎቻችን ህዝቡ ለውጡን በትግሉ እንደጀመረው ሁሉ ከእጁ እንዳይወጣ እና ጨቋኞች እንዳይረከቡት አሁንም ሰፊ ስራ ይጠበቅባቸዋል። ኦኤምኤን የጀመረውን ነጻ ህዝብን ነጻ የማውጣት፣ ፍትህን የማረጋገጥ፣ እኩልነትን የመዘመርና የመስበክ ተልዕኮ በሰፊው የሚያስኬድበት ሰፊ ምድር፣ ሰፊ ህዝብ፣ ፍቅር ያለበት ቦታ በመገኘቱ ዛሬ ለውጡን እውን እንድናደርግ ችግር እንዳይገጥመው ከህዝባችን እጅ እንዳይወጣ እና በሌሎች እንዳይበገር ለማድረግ ታላቅ ኃላፊነትና ተስፋ ይዞ እንደመጣ ሙሉ እምነት አለኝ። ኦኤምኤን በሚዲያው ዘርፍ ተደምሮ ተጨምሮ የሀገራችንን የሰላም
የነጻነት የዲሞክራሲ እንቅስቃሴ በሆነ ርቀት እንደሚወስደው በቅርብ ሳይሆን በሩቅ ቦታ ሳይገድበው ርቀት ሳይገድበው መላ ኦሮሚያንና መላ ኢትዮጵያን ያነቃነቀ ቢዲያ በመሆኑ ዛሬ ደግሞ ህዝባችን አንድነትን ህዝባችን ፍቅርን ህዝባችን እኩልነትን ይፈልጋል። የአማራ ህዝብ ወንድም ከሆነው የኦሮሞ ህዝብ ጋር በኦሮሚያም በአማራም ተሰባጥሮ በመኖሩ ምክንያት የአማራ ህዝብ ወንድም ከሆነው የኦሮሞ ህዝብ ጋር በኦሮሚያም በአማራም ተዋልዶ ተጋምዶ የሚኖር ህዝብ በመሆኑ ይሄንን ገመድ በማጥበቅ አንድነትን በማጎልበት ታላቅ ኃላፊነት ይዞ የመጣ ሚዲያ መሆኑን በመገንዘብ የአማራ ብሔራዊ ክልላዊ መንግስትና የአማራ ህዝብ ከኦሮሞ ሚዲያ ኔትወርክ ጋር ለመስራት በእጅጉ ፍላጎት ያለን በመሆኑ ህዝባችንን እንድታስተሳስሩ ህዝባችንን ከሌሎች መሰል ሚዲያዎች ጋር ስለ ፍቅር ስለ አንድነትና ስለ አብሮነት አብራችሁ እንድትሰሩ አደራ እያልኩ በድጋሜ እንኳን ለሀገራችሁ ምድር አበቃችሁ ላለው በገ ገመደን በገ ጡፍተን ገለቶማ ኦቦ ንጉሱ ጥላሁን